መልእክት ልኮልኝ የመጣሁት ከጂጂ ሌዮኒ ማኛ ሃፒ በርዝዴይ ለማለት ነው። እንኳን ተወለድክ፣ እንኳን ለ53ኛው አመትህ በሰላም አደረሰ ነው ማለት። ያው ሚስጥር ብለህ በውስጥ በኩል ስለነገርከኝ ያው ሚስጥር ለመጠበቅ ያህል ያደረግኩትኝ። በተረፈ ከተቻለ ለሚቀጥለው አመት ያው ቀኑን አስተካክልና ያው ራስን የነገርከኝ ያደለውኝ ምንድን ያልከኝ ጂጂኮ የኔ ዝሆንዬ ለምን መሰለሽ ዝሆንዬ የምልሽ ቆንጅዬ ብዬ ካሞጋገስኩሽኝ ሌላው መጥቶ ሊቀማኝ ነው። ዝሆንዬ ብዬ ግን ካጣጣልኩሽኝ ያው ተስፋ ይኖረኛል አንድ ቀን 70 ዓመት ብትሞይ እና ለዛ ነው ዝሆንዬ የምልሽ። ይቅርታ ብለኛል። ኦኬ አዳምጫለሁ፣ ችግር የለም። አሁን ወደ ልዩ ዝግጅታችን እንሂድ። ዝሆንዬ ደርሶኛል መልእክትሽ፣ አይቼዋለሁ። ለማኛው አድርሱልኝ ብለሻል። በመጀመሪያ በዶሮዬ ነው የቀናሽው። እንዳንቺ እኔ ብዙ አልበላም፣ እመቤት ብዙ አልበላም። እኔ እንዳንቺ ብበላ ምን እንደማገና አንቺን ነው የማክለው። እናቱ ዝሆንዬ በውስጥ አውርቼው ምናምን የሚለው ጭቡቴሽ በጣም ነው ሁሌም የሚመስጠኝ። በእልምሽ ሁላ የምመጣብሽ ነው የሚመስለኝ። አንዳንዴ ሳስበው አውራኛል። 53 52 ዓመቱ ይሁን አላቅም፣ ግን ዝሆን እየምልሽ ቆንጆ ካልኩሽ ሌላ ይጠብስሻል። ካሳጉ ነገር ቆንጆ ካልኳት ጂጂን ሌላ ሰው ይጠብስብኛል። ስለዚህ አደራችሁን እኔ ጂጂን ዝሆን የምለው ሌላ እንዳይጠብስብኝ። ሸንቃጣ ቆንጅዬ ጉች ጉች ያለ ጡት ያላት ናት ጂጂ። ስለዚህ እንዳትጠብሱብኝ አደራ። እኔ ዝሆን እምላለሁ ለዛ ነው፣ እንዳትነኩብኝ ነው አደራ። እሱን ነገር ብቻ እንድታደርሱልኝ ነው የምፈልገው። ዛሬ ልደቴ እንዳልሆነ ታውቂያለሽ፣ ግን እኔ ያንቺ ዮኒ ብር የማውጣት ችግርና ለራሴ ሆነ ለቤተሰቦች የማዝናናት ነገር ችግር ስላለብኝ ያ በኮሮና አሳብቤ የኢትዮጵያንም ሕዝብ ሆነ ተመልካቾቼን አድናቂዎቼን መሸወድ ስለምፈልግ ነው አልከኝ። ኦኬ ብዬ ተቀበልኩኝ ማለት ነው። ያንተን ከመሰለ እሺ፣ እኔ ወጥቼ ዩቱብ እንደምሰራበት ነግሬሃለሁ። ያው ይህንን ታውቃለህ። እና ለማንኛውም ዛሬ አይደለም የተወለድከው፣ ይህን ቪዲዮ ግን ያው ኦገስት ላይ ነው የተወለድከው እና ለኦገስት ይቀመጥልኝ። ያው አጋጣሚ ብለቀውም ኦገስት ላይ እንዲደመጥልኝ ነው የምፈልገው። እና የኔ ጥሩምባ እና የኔ ማዲያታም፣ ለማንኛውም እንኳን ተወለድክ። ቅናታም እንቅንቅናም እንኳን ለዚህ ለ53ኛ ዓመት በሰላም አደረሰ። የማዲያቱ ደግሞ ሚስጥር እንደሚታወቀው ያው ሽበት ማውጣት ስላቆምኩኝ ያው ማዲያት ማውጣት ጀምሬያለሁ ብለሃል። ይህን ማንተ የተናገርከው ነገር ነው፣ ችግር የለው። እኛ ግን ሚስጥር ብለህ ነግረህናል። ያው ሚስጥር በመጠበቅ እንግዲህ እዚህ ድረስ ደርሰናል ማለት ነው። ዝሆን ምናምን እምልሽ እኮ ሌላ ሰው ቆንጆ እያለ እንዳይጠብስብኝ። ኧረ ተይ እናቱ፣ እኔ ጉማሬ ነኝ፣ ወንድ ነኝ። ይህ ነው ምንም አሮን ገባ ያሳቀኝ ይልቁ ነው ካልሻቸው ነገሮች ሽበት ስለማያወጣ ማዲያት ነው የምታወጣ ያልሽው ተመችቶኛል። የመጪ ወድጀዋለሁ፣ እመቤቴን እሱ ወድጀዋለሁ። የመጨረሻ ሽበት እምቢ ብሎኛል። ስለዚህ ማዲያት ነው የሚወጣብህ ያልሽው ሙድ አለ። ጨዋታ እንደዚህ ነው፣ ይመቸኛል። ለማንኛው ይኸውልሽ፣ በጉልበት ቆንጆ አይኮንም። በጉልበት ቢሆን ማንም ሴት ቆንጆ መሆን ትችል ነበር። የስራው ጸባይ ነው፣ የስራው ጸባይ ነው። እናቱ ዮኒ ማኛ ዶሮ ወጥ ሰርቼ ያ እኔ ስበላ አይቷል። ከየትም ብሎ ዶሮ አስፈልጎ አመጣላችሁና እንግዲህ ተመልካቾቻችን፣ የዮኒ ማኛ ተመልካቾች
ያ እናንተ በልታችሁ ቁንጣን ሲይዛችሁ እኔ ዮኒ ማኛ ዶሮዬን አምጥቼ እየበላሁ ነው አልኩ። ኦኬ ዶሮ ይዞ ወይ አልኩኝ እኔ ራሴ ማን ሰርቶለት ይሆን? ዶሮውን ከሆነ ቦታ ነው ያመጣሁት እያልክ ብቻ ቦታውን ለመናገር ይተናነቅሃል። ከውሽምዬ ጋር ነው ያመጣሁት አትልም እንዴ? ምን ችግር አለ? እናቃለን እኮ እየወጣሽ እኮ እንደምትሸከሸቅ እኮ ይታወቅ እኮ። ችግር የለም ውሽምዬ፣ መቼስ አላቁላላችሁ እንዳንተ ቁሞ ቆር በቅሎ እንደሆነች ታስታውቃለች። ከዛ የመጀመሪያውን ብቻ ዶሮ ወጡ መጣ፣ እንቁላሉን አሳየህና ለማንኛውም እንኳን ተወለድክልኝ። ገና አንዱን ጠቅልል አድርገህ ጎረስ ስታደርገው እንደ ብቻ እንዲህ ብጌ ሳይ ተቃጥለ በዚህ በኩል ላበ እንዲጠብ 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 ይላል። በቃ ላበ ወይ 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 እያልክ ብቻ በጣም ነው የሚያቃጥለው። በርበሬ በጣም ነው የሚያቃጥለው። ስት የእኔ ሶስት አራት አምስት ጎርሶ መተው አንቺ አበላልሽን ስለምታውቂው ተለያይተናል ተለያይተናል። አንቺ ድስት ሙሉ የምታጠጂ ስለሆንሽ እኔም እንደ አንቺ ብበላ ምን እንደማክል አስቢው። ምን እንደ አንቺ ቡጥ የሚደርስብኝ ስቃይ አለ። ሰው ያሳቀኝ ሌላው ምንድን ነው? ቁጭ በልብ ትቀልጣለህ። እውነትሽን ነው። እሱ ጋር አልዋሸሽም። እኔ የተመቸኝ ሁለት ነገሮች ናቸው። እንዳልኩሽ ሽበት ስለማላወጣ ምን ላይ መላጣ ላይ ሽበት አያወጣ። እንግዲህ ይሄ በርበሬ የማታው ዶሮ ዝም ብላችሁ ይዩት። እኔም አንዱ ፈርዶብኝ እኮ ሰው ሲያወራ እኮ እስከነ ውስጠ ሚስጥሩ እኮ ነው የማየው። በርበሬውን በልቶ አልኳችሁ እንዴት ያቃጠላል እኮ። አቤት ወንድ ልጅ፣ አቤት ወንድ ልጅ በርበሬ! አቤት የኢትዮጵያ ወንድ፣ ኢትዮጵያ ያሉት ወንዶች ይህንን ጥሬ ስጋ ይህንን ጥብስ በዋዝ ያርገው ሰናፍጩ ከቂጥ ነው የሚያስነሳው። እሱንማ ብትበላ እንደ ሮኬት ተተኩሰሃል። ግን ተመልሰ አሜሪካ ነው የምናገኘ። እሱ ግን ቁጭ ብልብ ትቀልጣላለች። እውነት ነው። የሆነ ነገር ትዝ አለኝና ትዝ አለኝ ትዝ አለኝ የሚለውን ልዝፈን ብዬ አንተን መኝታ ቤት አልጋ ላይ ማየት ብቻ ያንተንኩት አንተን እዛች መኝታ ቤት ላይ አስተኝቶ ያ ምን አይነት ላብ ነጭ ነው የምታወጣው? ውሃ የሚመስል ላብ ነው የምታወጣው? ቀይ ነው የምታወጣው? እኔ እርግጠኛ ነኝ ሬሳ ነው የሚወጣው። ሬሳ የእውነት ነው። እግዚአብሔር እንደው አትሙትብኝ እንጂ እጄ ላይ እግዚአብሔር እኮ እንደው አውቆ እኮ ነው የሚያግ ሳያውቅ እኮ አንዱን ከአንዱ አያገጣጥምም። ለካ አሁን እኔ እናንተ ብንገጣጠም ገደልሽው ተብዬ 18 ዓመት ጄ ያ የጀርመን እስር ቤት ቁጭ ብዬ ባሏን በነገር እየው ገደለችው ወይ ውሽማዋን ወይ ቦይ ፍሬንዷን። አቤት ጌታ ያውጥተኛል። አንተም ዝሆኔ እያልክ እኔም እጭ ብዬ እንደናቅኩ ግን እንኳን ተወለድክ። እውነት እሱን መብርሃንን አልዋሽም። እውነትሽን አንቺ የተቀመችብኝ ጊዜ አለቀ። ከዚህ ዓለም ተሰናበ አንቺም ብለሻል። አልዋሸሽም። እግዜር ይስጥልኝ። አንቺ ተቀምጠሽብኝ ምንም ካሉ እንኳ እኔ ብረት ነኝ። በቃ ብረት አንቺንም ያሮቶ ጭጭ ጭጭ ነው የምለው። ጠላታችሁ ድፍጥጥ ይበል እዛው ነው ጸጥ ብዬ ምከረው ጸጥ። ወይኔ በርበሬ በላች እኔን የመሰለች ሴት ብታጋጥምህ እንደ ምን ትሆን ይሆን ያልኩት። በቃ እኔን የመሰለች በርበሬ በላች እኔ እኮ አውቄሃለሁ። እንዲህ ብለህ ስፖርት የተገለበጥክ ጊዜ እንዲህ ብለህ ያልክ ጊዜ እንዲሁ የሆነ ነገር በማይክሮስኮፕ እንዲህ የብዬ አይቼ ወይ ያረቢ ጌታ ወይ የሶስት ወር ህፃን ልጅ እንኳን እንደው ስንት ጉዳል እንዲህ አልኩኝና እንዲህ አይነን ጭልም አድርጌ ነው ዞር ያልኩት። የዛኔ እንዲህ ብለህ የተገለበጥክ ጊዜ እንዲህ ብለህ አልተገለበጥክም። የዛኔ ሁን ለገበና ሲታይ ወይ አልኩኝና እንዲህ ነው ያልኩት። እቃን በማይክሮስኮፕ ነው ማያልሽኝም። ተመችቶኛል። ጥሩ ጥሩ ወሸላለ እኮ እናንተ ቤት ቶልዬን አላየሽውም ወይ? እዚህ ላላየሽም ወይ? ኦሮሞ ነው ማገባው። ኦሮሞ መሆን አለበት ካ ቶልዬ አለ ብቻውን የተሰቃየ። ተይ ግን ጂጂ ተይ፣ ባቡ የጣዲቁ ይሆንብሽ። ተይ ጂጂዬ፣ ሂጂ ቶሎ ጋር ቶሎ ሳጋ ቶልዬ እስካ ቦኛ አርጎ ይገላግልልኛል። ታይ ናዚርም አለ ተፈለግሽ።
ቶሎሳም አለ ከፈለግሽ፣ ሌላም ጨምራለሁ እያየሽ ከፈለግሽ። ግን ቶልዬን ለምን አታገቢው? የአሜሪካን ዶሮ እንደዚህ አቅልጥፍ እንደ ቂቤ እኮ ነው ያልከው ወይ? እኮ ነው ያልከው ወይ? ወይ እኔማ እንደው በቃ ድገት ወየ እንዴ ተገለበጠው ሳያንሰኝ አልኩኝ። በቃ እንዲህ ተገልብጦ ያየሁት ሳያንሰኝ ጨራሽ በዶሮ ወጥ። እኔማ ያንን ዩቱብ አጥፋውልልህ ብዬ ብደውልልህ ብደውልልህ አታነሳም። አንተም አንተ መቼ ብር ያምጣጅ የምንቸገር ገበና የሚባል ነገር እኮ መሸፈር የለም። ግን ለማንኛውም እንኳን አደረሰ፣ እንኳን ለአምሳ ሁለት ዓመት አደረሰ፣ እንኳን ለአምሳ ሶስት ሆን አምሳ ሁለት አናውቅም። እንግዲህ እንኳን ደረስክልኝ። የኢትዮጵያ ሴቶችም እግዚአብሔር ገላግሏቸዋል እንጂ እንደዚህ አይነት ነፈዙ እና መጋጃው ጋርማ ቢያገጣጥማችሁ ኑሯችሁም ተቃውሶ፣ ነገርየው ላይም ተቃውሶ፣ ህይወታችሁም ተቃውሶ። ሰው እኮ በአንድ ነገር ነው መቸገር ያለበት። ውሃም ጥሉ ልጠጣ ነው። ለምን አታገቢው? ወይም ደግሞ ቢያንስ እሱም አውሮፓ ነው ያለው፣ አንቺም አውሮፓ ነው ያለሽው። ለምን አንድ ቀን ስካቦኝ አትሉ? እኛም ደስ ይበለ። እሱም በጥማት ከሚሞት እኔም እንደምቀልጥብሽ ነግረሽኛል። አዎ ቀልጣለሁ፣ እኔ አልችልም። አንቺን የምታክል ሴትዮ እኔ ላይ መሸከም ስለማልችል እናትዬ፣ ቶልዬ የጠማው እንዲህ እንዲያደርገዋለ። ቶልዬ ጋር ለምን አትሄጂም? እናቱ ሚስት የለው፣ ድስት የለው፣ ምን የለው። ቶልዬ ጥማት ላይ ነው፣ ኳረንቲን ነው። ያብርድልኝ እስቲ ቶልዬ። አንተም ዋቅ የለም ያንተን ነገር እሱ መዳን ያለማየት ፍረድ። አሁን አንተን እንደ እኮ ዝም ብዬ ሳስብ እንዲህ እንኳን ቁጭ ብለህ እንደ ቀስ ብዬ እንኳን ጠጋ ብዬ እንዲህ ቁጭ እኮ ብል የለም እኮ በቃ የለም ያ እሳት ዳር የተቀመጠ ቂቤ ይመስል ቀልጠ እኔም ወደ እስር ቤቴ። እግዚአብሔር ምስክሬን ረድዛ ወዮኒ ማኛ ለዚሁ ነበረ እንደዚህ በሬን እንረድ ያልከው። በአንድ ዶሮ ወጥ ጉርሻ በራስ እጅ የጎረስከው ሰው እንኳን አይደለም። እንግዲህ ሰው መጥኖ ነው እንዲወጡን እንድዚህ እንድዚህ የሚጎርሰው። ያረቢ ጌቴ ነጋባ ሲል ልቦና ይስጥ። ያንተ ነገርማ እዚህ ለብቻ ኮ እንጀሩ በልን ግን ለማንኛውም እንኳን ተወለድክልኝ፣ መልካም ልደት ይሆንልህ። ብልጭልጭ ነ ብልጭልጭ ነገር እንደሞ ዘኔ ቀንስ አንድ ነገር ነገር ያ ቶልዬ ከሚጠማ እስቲ እኔ እንደማልችልሽ ራስሽም ነግረሻል። እኔም ደግሞ በማይክሮስኮፕ የሚታይ ነው። እኔ ወፍ የለም፣ እኔ ጋ ምንም የለኝም። ሸቀጥ ሸቀጥ የለኝም። ጨርሻለሁ። አድርሰናል። ትንሽ የሆነ ዲሰንት የሆነ ነገር አርክ፣ ስሜትህም ምናምንም ምናምንም ነገር ትንሽ አለ አይደለም እንዴ? ዝም ብለህ እንደ አረብ ሀገር እነሱ አረብ ሀገሮች ብልጭጭ ገዛውን ለዛ ለነሱ ፉስ፣ አንተም ፉስ። ሄደ እጭ በል ደግሞ ተዝናነ። ምን ሆነክ ነው ግን አንተ? በነ ማያ እና በነ አማኑኤል ዲኮር ትዝናናብናለ? ያ ረቢ ጌታዬ፣ የኔ ልደት አስደነገጠህ አይደለ? የኔ ልደትማ የኔን አይተህ የራስንማ አታከብርም። እግዚአብሔር ምስክሬ ነው። ከነ መኪኔ ከነ ልብሴ ከነ ጫማ ከነ ምናም ከነ ምናም 10.000 እኮ ነው ቶ የተደረገው። ምን ሆናል? 1,000,000 ማለት ነው። ይኸው ነው እና ለአንተም እንደዚህ ነገር አይመች። ምች ይመቻል? ባዶ ባዶ እኮ ነው። እኔ የምልህ ግን አውቀ ነው አደለ? በኮሮና ጊዜ ያከበርከው በእኔ ጊዜማ ለማለት ነው አደለ? እሱ ችግር የለውም ያ 53ኛ ነው ወይ 52ኛ፣ አሳልፈን አሳልፈን የዛሬ 13 ዓመት ልንመጣ ስለምንችል ከእግዚአብሔር ጋር አሳልፈን መንገድ ልቀቅልን ለማለት ፈልጌ ነው። ለማንኛውም ይመችህን። ይኸውልህ እዚህ ጋር አስቸግሮኛል በጣም ግን በዚህ ምትክ እዚህ ጋር ደግሞ አየህ የሚያምር ነገር ይሆንሽ ነገር አለች እና የጉምጅት ክፍለ ጊዜ ይሆንልህ። እኔማ በመቆንጠጫም አለካ በበራያ ሞራሏ ግን አሪፍ እስክዬ፣ እውነትህን ነው እስከ ዳር ያለችው ሞራሏ በጣም ደስ ይላል። የጂጂ ሞራል ኮንፊደንስ ወድ ልጅ በእውነት ዳር አግብት ዩ በጣም ኮንፊደንስሽ በእውነት ብዙ ሴቶች ላላየው ብዙ እና ያ እኔ እንትን አበሻ ምግብ ስበላ ከድሮም ያልበኛል። ያው እንግዲህ አስተዳደጌ ነው ይኖ በኬክ ምናምን አድጌ ሊሆን ይችላል፣ ወይም በጠላ ጊታ የሚታወቅ ነገር የለም። ግን መቼም እኔ የአበሻ ምግብ ስበላ ያልበኛል። ዛስሚ እኔ ብቻ ሳልሆን ብዙዎቹ
ይኖ ያድባቸዋል። ኢትስ ናት ቢግ ዲል። ደስ ይለኛል ደግሞ ፏ ወዛለ የሚያልብ እኮ ምን ድርቆሽ ሆነ አልብ በተአምር ወስ ሲኖር ነው የሚያልብ። የኔ ወዝ ለአስር አመዳም ይበቃል ታውቂያለሽ። ለአንቺ ሜካፕ ይሆንሻል። እንደዚህ የኔን ወዝ እንደዚህ ጠርንጌው ላፎቴ ማድረግሽ ሙልጭ ነው ምትዩ። አረ ጥሩልኝ ተዉ። ዘመድ የለም ትግባና ፏት በል ጥሩልኝ።